የተወደዳችሁ የዝግጅታችን ተከታታዮች ማን ከማን ከመሳይ ጋር በኢቢኤስ ቴሌቪዥን የዛሬው ከእንግዶቻችን ጋር የነበረን ቆይታ ይህንን ይመስላል። ሁለቱንም እንግዶቻችንን ደራሲ አያልነ ሙላትንና ፕሮፌሰር አዱኛውን በጣም እናመሰግናለን። ለሳምንት ቀጠሮ ይዘን ስንሰነባበት ሁሌ እንደምናደርገው በሙዚቃ ግብዣ ይሆናል የምንለያየው። ከቶራ ባንድ ጋር በመሆን በፕሮግራማችን መግቢያ ላይ ውቢት የተሰኘውን ስራ ያቀረበልን የዛሬ ተጋባዥ ድምፃዊ ወንድሙ ጅራ አሁን ደግሞ በመጀመሪያ አልበሙ ላይ በአልበሙ መጠሪያነት የተጫወተውንና በጊዜውም እጅግ ተወዳጅ የሆነለትን ጉዳይ ነሽ የተሰኘ ስራ ይሆናል የሚያቀርብልን። ወንድሙ ጅራን ጋብዣችሁ በዚሁ እሰናበታለሁ። ሳምንት እስክንገናኝ ድረስ መልካም ሳምንት። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል። የኔ ፍቅር የኔ ወለላ ቅድሚያ መሰጥሽ ከምንም ለኔ በምድር ላይ ያለሽ ጉዳይ ነሽ። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል። የኔ ፍቅር የኔ ወለላ ቅድሚያ መሰጥሽ ከምንም ለኔ በምድር ላይ ያለሽ ጉዳይ ነሽ። የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደኩበት ብነሳም ባንቺ ብርታት ነው አረሳም በፍጹም። ሺ ጉዳይ ቢደረደር ትንቅር ቢል የኔ ነገር ላንቺ የለኝ የሚሰሰት ነፍሴንም እስከ መስጠት በፍቅር ስም ቃል ገባለሁ ዘላለምን ወድሻለሁ። ተስፋ ቆርጬ በራሴ ደምድሜ ነበር ሲጨንቀኝ አንቺን ባይሰጠኝ መልወጠኝ። ከፍ ዝቅ ቢል ሰማይ ታምር ቢፈጠር ምድር ላይ የቀረ ቢቀር የኔ ጦሙሎ ቢያደርጋኔ መክሰበባበር